kendim kendimde. Sakın sakın kaskas. Hasebine bete botandı. Sakın sakın kaskas. Yewe kendim kendimde. Sakın sakın kaskas. Hasebine bete botandı. Yavaş kırkır ve kaptırdı. Yedonlaçıyo kötüatındı. Kadızlaş ıskal korkun. En aşkı kırtadı. Kıkanı tükamın kırfansa bizo. Ay tasarı fesun kuzo. Niye o gönlüm yüken tüm nefes. En aşkı kırın yarınkası. ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው መሰናዷችን የተለያዩ መረጃዎችን መሰረት አድርገን አሽከርካሪዎች በተደጋጋሚ የሚቀጡበትን የደንብ መተላለፍ አይነትና የአደጋ ተጋላጭነታቸውን መጠን በተመለከተ የተለያዩ አካላትን አነጋግረን ጠቃሚ ሐሳቦችን ይዘን ቀርበናል። እንድትከታተሉን ያክብሮት ግብዣችን ነው። በተለያዩ ጊዜያት የሚወጡ የትራፊክ መቆጣጠሪያ ደንቦችን በአግባቡ አክብሮ የሚንቀሳቀሰው የመንገድ ተጠቃሚ ስንቱ ይሁን? የትራፊክ ህግና ደንቦችን አለማክበር የአደጋ ተጋላጭነት መጠን ምን ያህል እንደሆነ ስንቶቻችንስ ግንዛቤ ይኖረን ይሁን? መልሱን ለእናንተ እንተዋው። ማንኛውም አሽከርካሪ የትራፊክ ህግን ካላከበረ እንደየጥፋቱ ደረጃ ከገንዘብ እስከ እስራት እንዲሁም ከመስመር ውጪ እንዲሆን የሚያስችል አስተማሪ እርምጃ እንደሚወሰድበት የመንገድ ትራንስፖርት ትራፊክ መቆጣጠሪያ በሚኒስትሮች ምክር ቤት ከነማሻሻያው የወጣው ደንብ ቁጥር 2008 ህዝባር 2003 እና 395 ህዝባር 2009 ያስረዳል። ከአዲስ አበባ ፖሊስ ወንጀልና ትራፊክ አደጋ መከላከል ዘርፍ የ2014 በጀት አመት የ9 ወር የሥራ አፈጻጸም ሪፖርት እንደሚያሳየው አሽከርካሪዎች በተደጋጋሚ ከሚቀጡበት የደንብ ጥሰት ውስጥ የደህንነት ቀበቶ አለማሰርና ቀይ የትራፊክ መብራት መጣስ ሆኖ ከሌሎቹ የጥፋት አይነቶች ከፍ ብሎ የተቀመጠ ሲሆን በዚሁ መሰረት ቀይ የትራፊክ መብራት የጣሱ አሽከርካሪዎች ብዛት 101472 ሲሆን የደን ነት ቀበቶ ባለማሰር የተቀመጡ አሽከርካሪዎች ብዛት ደግሞ 62650 እንደሆኑ ከመረጃው መረዳት ይችላል። ስለሆነም በደንብ ጥሰቶች ምክንያት የሚደርሰውን የትራፊክ አደጋ ለመቀነስ በርካታ የቤት ስራዎች እንዳሉ ያሳስባል። አራዳ ክፍለ ከተማ ፖሊስ ማምሪያ የትራፊክ አደጋ የህዝብ ግንዛቤ ማሳደጊያ ቲም ኃላፊ ምክትል ኢንስፔክተር ዳዊት ሙሉጌታ ጥፋቶቹ የሚያስከትሉትን አስከፊ አደጋ በተመለከተ እንደሚከተለው ገልጸዋል። እንግዲህ በዝርዝር መግለጽ የምፈልገው አደጋው በጣም አስቃቂ ነው። በሰዎች አካልና በሰዎች ህይወት ላይም እስከ ህይወት ማለፍ ድረስ የደረሱ አጋጣሚዎችን አስታውሳለሁ። ለከባድ አካል ጉዳትም የተጋለጡ ተሳፋሪዎች አሉ። በባስ ውስጥም ሆነ በታክሲ ውስጥ እንትን ብለው አሰቃቂ አደጋ ነው የሚደርሰው። አሰቃቂ በተለይ በማታው ክፍለ ጊዜ ነው እና ጧት ሊነጋጋ አካባቢ ቢያንስ ታክሲ ውስጥ ካሉት ተሳፋሪዎች ውስጥ
ከሶስት እስከ አራት ሰው ሊጠጉ የሚችሉ ከባድ አካል ጉዳት ይደርስባቸዋል። እንዲሁም ደግሞ አውቶቡስ ላይም እንዲሁ በተመሳሳይ ማለት ነው። የብዙሃን ትራንስፖርት ሰጪዎች ናቸው ብዙ ጊዜ ለዚህ ተጋላጭ እየሆኑ ያሉት። ይህንንም እያየን ነው ብዙ መብራት ቦታዎች ላይ፣ ኤሊያና ሆቴል ጋር መጥቀስ ይቻላል። ከዛም እንደገና ደግሞ የኢትዮጵያ ቴሌቪዥን አካባቢ ጋር ያለው መብራት አለ፣ እዛ ጋም የደረሰ አደጋ አለ እና አደጋው በጣም አሳቃቂ ነው። በሰው ህይወት ላይ የሚያደርሰው ጉዳት መጠነኛ ሊባል የሚችል አይደለም። ምክንያቱም ቀይ መብራቱን ጥሶ ሄደ፣ ህግን አክብሮ ደግሞ አረንጓዴ የበራለት ተሽከርካሪ አለ፣ የሚያየው መብራቱን ነው፣ ተሽከርካሪውን አያይም። በዛ መሀል እንግዲህ የሚፈጠረውን አደጋ በጣም የከፋ አደጋ ነው እየደረሰ ያለው ማለት ነው። በቀይ መብራት ጥሰት ምክንያት በርካታ ታዳጊዎች ህይወታቸው ተቀጥፏል። የነገ አገር ተረካቢ መምህራኖች፣ ትውልድን የሚቀርጹ እንዲሁም የህክምና ባለሙያዎች እንዲሁም የኮንስትራክሽን ባለሙያዎች፣ ምን ብዬ ልንገር፣ ይሄ በአገር ኢኮኖሚ ላይ የሚፈጥረው ተጽዕኖ ቀይ መብራትን መጣስ በጣም ከባድ ነው። ማንሳት የምፈልገው አንድ ወቅት ላይ ያጋጠመን ምንድን ነው፣ በስፒድ እያሽከረከረ መጣ። ጋቢና ውስጥ አንድ ሴት ቁጭ ብላለች፣ እሱ ሲት ቤልቱን አድርጓል። መኪናው እንግዲህ ባጋጠመው ቴክኒክ ችግር ምክንያት ወደ ቀኝ አስታኮ ለማቆም ሲሞክር ከፊት ለፊቱ የቆመ ኮንቲነር የጫነ ከባድ ተሽከርካሪ ነበር። ቀጥታ እዛ ውስጥ ነው የገባው። ፍሪክሽኑ ወይም ግጭቱ ሲፈጠር ጋቢና የነበረችው ልጅ፣ ያው እንግዲህ የሚፈጠረው ነገር ይታወቃል፣ በመስኮት በኩል ነው ከወገብ በላይ ያለው የሰውነቷ ክፍል ወጥቶ ለህልፈተ ህይወት የተጋለጠችበት ሁኔታ አለ። አሽከርካሪው ግን ቤልቱን በአግባቡ ስላሰረ ጉዳቱን መጠነኛ ሆኗል እሱ ላይ። ይህን እንግዲህ ለሁሉም አስተማሪ ነው ብዬ አምናለሁ። የደህንነት ቀበቶ ባለማሰርና የትራፊክ መብራትን መጣስ ራስንና ሌሎችን ለሞትና ለከባድ ቀላል የአካል ጉዳት እንዲሁም ለከፍተኛ ንብረት ውድመት ይዳርጋል። የደንብ ጥሰት ውጤቱ አስከፊ እንደሆነ ያነጋገርናቸው አሽከርካሪዎች ሀሳባቸውን ገልጸዋል። ቀይ ከበራ ግን አቁም ነው። ያ ማለት በጣም አስከፊ ነው እንጂ በሌላ የለቀቃቸው መብራቶች አሉ እኮ። ሌላ አረንጓዴ በርቶ የሚበራ የሚለቃቸው መኪኖች አሉ። የነዛንስ ማሰብ ነው። ያ ስለበራለት ብቻ ይሄዳል፣ ያንተን ላይመለከት ይችላል። ያ እሱ በህጉ መሰረት ትክክል ነው። ያኛው መኪና በተዘዋዋሪ የሚመጣው ማነው ጥፋተኛው? አንተ ነህ። ብዙ አደጋ አለው እንጂ ቀድሞ ማየቱ ያው የተሻለ ነው። በጣም አስከፊ እስከ ሞት ደረጃ ሁሉ ሊያስከትል ይችላል። ቀይ መብራት በጣም ከባድ ነው። ቀይ መብራት እንግዲህ አሁን መስቀለኛ መንገድ ላይ ቀይ መብራት አንዱ ጠብቆ አንዱን ካልሄደ ከዛ የሚመጣ መኪና አደጋ ያጋልጣል፣ ለተለያየ ከባድ አደጋ ያጋልጠናል። ቀይ መብራት መጠበቅ በጣም ግዴታና ውዴታ ነው። ይሄ ሪስክ ነው። ለምን አንተ ያንተ ሰዓት አልፋለች፣ በቃ አረንጓዴ በርቶ አልቆ ማለት ነው። ቢጫ ሲበራ ለነዛኞቹ ተዘጋጁ ተብሎ ወደ ቢጫ የሚመጣበት ሰዓት ነው ማለፍ ትችላለህ። ህጋዊ ነው እያልኩ አይደለም። መሀል ላይ ስፒድ ላይ ሆነ ከዛ በኋላ ተንሸራተ እንደገና መሀል ገብተ ማብራት ለቋቸው የመጡትን መንገድ አለመዝጋት ስትል ስፒድ ላይ ሆነ እንዲህ አጠገብ ላጠገብ ከፊት ካለው ጋር ከሆነ የምትሄደው እነሱም ትራፊኮቹም በዚህ ናይል ጫና ያበዙም። ቀይ በርቶ ከሄድክ ግን ከነዛ ለቋቸው የሚመጣ መኪና አረንጓዴ ነው የበራው። አንተ ስታልፍ የሚገጥመውን ነገር ምንም ይሄ መመስከር አያስፈልግብህም። ገብቶሃል? ህይወት ነው። ብዙ ሰው ልጎዳ ትችላለህ። ወይ ቤተሰብ ጭኖ የሚሄድ መኪና ሊኖር ይችላል፣ ወይ የታመመ ሰው፣ ወይ ብዙ ነገር። ብቻ መግለጽ ይከብዳል። በማብራት ምንም ድርድር የለም። አደጋው ከፍተኛ ነው። ለሌሎቹም መክረው ባይጥሱ ጥሩ ነው። ቀይ መብራት መጣስ በጣም ለአደጋ በጣም ያጋልጣል። ለምሳሌ አረንጓዴ መብራት ተለቆ በሚሄዱበት ሰዓት ይህ ቀይ መብራት አንተ አመልጣለሁ ወይ ከትራፊክ አመልጣለሁ ስትል ያኛው አረንጓዴ መብራት ስለበራለት ቀጥታ ማለፉ ነው በቃ የሚያስበው የሚያልፈው። ያኛው ግን ወይ ትራፊክ ፈርቶ ሊሆን ይችላል፣ ወይ ጊዜ እንትን ብሎ ሊሆን ይችላል። ግን ለአደጋ ነው የሚጋለጠው። እኛ አሽከርካሪዎች ካልተጠነቀቅን እንኳን ጥሰን፣ ለምሳሌ መብራት በሚጥሱ በጣም ብዙ ሰው ይገባባል። ወይ ያን ሰው አድናለሁ ስትል የአረንጓዴ የለቀቀው መብራት የለቀቀው መኪና ከእሱ ጋር ትጋጫለ። እና መብራት ባይጣስ ጥሩ ነው በጣም ባይኒኝ። አሁን 50-50% ነው። አንተ ራስን ጠብቀ ብትሄድ ሌላ ደግሞ አንተን ሳይጠብቅ የሚሄድ ሹፌር አለ።
በቃ ተነስቶ መጥቶ ላይ ላይ ቢወጣበት ይሄኛው ብትጋጭ እንኳን ደረትን አይመታም። ይሄኛው ፓርት ይወል ቀጥ አርጎ ይዛል። ይሄኛው ድንገት ከሆነ ይወል ዘግቶ ነው የሚይዘው። ወደዚህ መጥተ ከመስተውት የበጋጨት እንትን የለህም። ወንበር ላይ ካለ የመተረፍ አድቫንቴጅ በጣም ሰፊ ነው። ካልያዝከው ግን ይሄ ልብህን ይመታል፣ ደረትህን፣ ጭንቅላት መስተውትም ሊመታ ይችላል። እንኳን እሱ አይደለ ጋቢና ያለው ሰው ራሱ ማድረግ አለበት፣ ግዴታ ነው። ተንቀሳቃሽ ነገር ነው ያዝከው፣ ፓርክ አድርገህ አይደለም የቆምከው፣ መስክ ላይ ነው ያለው። ስለዚህ አደጋ በጣም አለው። ጥቅሙን ደግሞ ከምንም ከምንም በላይ ነው። ምንም የሚያስጨንቅ ነገር የለም እኮ ብታስረው ይጠቅማል እንጂ የሚገል ነገር አይደለም። አሽከርክር ረጋብልን አቸኩል ትደርሳለን በደህንነት ቀበቶ ማሰር ዙሪያ የተለያዩ ክፍተቶች እንደሚስተዋሉና አንዳንድ አሽከርካሪዎች የትራፊክ ተቆጣጣሪ ፖሊሶች ከሌሉ የትራፊክ መብራት የሚጥሱ አሽከርካሪዎች ቁጥር በጣም ከፍተኛ እንደሆነ ምክትል ኢንስፔክተር ዳዊት ሙሉጌታ ተናግረዋል። እንደምንመለከተው ከተማችን ውስጥ በርካታ ቦታዎች ላይ የትራፊክ መብራቶች አሉ። እነዚህ መብራቶች እየተከበሩ ያሉት ትራፊክ ፖሊሶቻችን ባሉበት ቦታ እና ቀን ላይ ነው። ህግን ባለማክበር ምክንያት ነው እንግዲህ እነዚህ አደጋዎች ዳታቸው ሊጨምር የቻለበት ምክንያት። ህግን ካለማክበር እምቢተኝነት፣ የሞገደኝነት የባህሪ አሽከርካሪ መገለጫ አንዱ ይሄ ነው። እንግዲህ የትራንስፖርት አገልግሎት የሚሰጡ ሾፌሮችን ስንመለከት ሲትቤልቱ ማይሰራ አለ፣ አይተናል። አሁን ዝም ብሎ ለሳምፕልም እንደዚህ ከላይ ጣል አድርጎ ቁጭ ብሎ ላይን ተገዥ ሆኖ መሄዱ አሉ። እንዲሁም ደግሞ ሲት ቤልቱ ራሱ በአግባቡ የማይሰራ ማፈኛው የማይሰራ አገልግሎት እና ጥቅም ላይ ሊውል የማይችል ቤልት አስመስለው የሚያሽከረክሩ አሽከርካሪዎች አሉ። እነዚህ እንደው ከአለማወቅ ከግንዛቤ እጥረት ከሆነ ከዚህ ድርጊታቸው ይህን ፕሮግራም የሚከታተሉ አሽከርካሪዎች ቢታቀቡ የሚል መልእክቴን ነው ማስተላልፈው፣ ከአደራም ጭምር ማለት ነው። ምክንያቱም ጠቀሜታው የጎላ ነው። ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ በየትኛውም ሁኔታና ሰዓት የትራፊክ ሕግንና ደንብን መጣስ ለከፋ የትራፊክ አደጋ ያጋልጣል። በሚደርሰው አደጋ ቤተሰብ ይበተናል። ልጆች ያለ አሳዳጊ፣ አረጋውያን ያለ ደጋፊ እንዲቀሩ ያደርጋል። ችግሩን ለማስቀረት እያንዳንዱ ግለሰብ፣ ኃላፊነት የተጣለባቸው አካላት ሁሉ በያሉበት ደረጃ የትራፊክ አደጋ መንስኤዎች የምንላቸውን ተግባራቶች በተቻለ መጠን ለማስቀረት ጥረት ማድረግ ይገባቸዋል እያልን በቀጣዮቹ መልእክት ተሰናበትን። ቸርን ሰንብት። እኔ ቢያደርጉ በጣም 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 ትርፋማ ናቸው። ይሄ ተንቀሳቃሽ ነገር ነው። አንተ ራስን ጠብቀህም ብትሄድ አልፎ ተርፎ ፍሬንም ቢያለው ከባድ መኪና ሊመጣ ይችላል። አትሊስት ግፋ ቢል በቃ መኪናው ሊበላሽ በጣም ቢጎዳ ምን ቢል አንተና ጋቢና ያለው ሰው ልትተርፍ ትችላለህ። ቀበቶን ካረግ ለምን አክሲደንቱ የከፋም ቢሆን አንተ መኪና ውስጥ ቁጭ ብለህ መስታወት አይመታህም፣ መሪ አይመታህም። እዚህም ጋቢናም ያለው ሰው በምትጋጭበት ሰዓት ላይ ቀጥታ የምትሄደው ወደፊት ነው። ወደፊት እንዳትሄድ ይሄ ቀበቶ ስቦ ይዛሃል። ኢሚዲየትሊ በቃ ወዲያውኑ እንዲህ ሲል ቀጥ ብሎ እዚህ ጋር ነው የሚያሳርፈ እንጂ ወደዛ የምትሄድበት ምንም ነገር የለም፣ ምንም። ስለዚህ በጣም በጣም ትርፍ አለው። ቀበቶ ቢያደርጉ መልካም ነው። አንደኛ ራሳቸውንም ይጠብቃሉ፣ ሁለተኛ የሹፌሩንም ህይወትም የራሳቸውንም ህይወትም ይጠብቃሉ። ለተለያየ አደጋ ማይጋለጡ ማድረጉ ተራ ነገር ነው። አንዴ ባርገው ማሽከርከር ነው ተራ ነገር ነው። ትልቅ በጣም ትልቅ ጥቅም አለው እንጂ ለምሳሌ የትራፊኮቻችንን ያው የእነሱም እረፍት አለ። ለምሳሌ በእጃቸው እነሱ ወደዚህ ወደዛ ከሚሉት አንጻር መብራቱ አለ እዛ ጋር። መብራቱ እኮ በሚለ መንገድ ነው የምትሄደው። መብራቱ ተረኛ ስትሆን በጣም ትልቅ ጥቅም አለው እንጂ የአደጋ ይቀንሳል። በመብራት ከሆነ ምንም አደጋ አይኖርም። አረንጓዴ ከሆነ አረንጓዴ በሚበራ ሰዓት ማንኛውም መኪና ያልፋል፣ ቀይ በሚሆን ማንኛውም ይቆማል። የትራፊክ ተቆጣጣሪዎቻችን በማይኖሩበት ሰዓት የመብራት መኖሩ በጣም ወሳኝ ነው፣ ከአደጋም ይጠብቀናል።
ሰዎች መብራትን ቢያከብሩ በጣም ጥሩ ነው። ከድንገተኛ አደጋ ይሰወራሉ፣ ሰው ከመግጨት። በቃ ራስን ጠብቁ፣ መብራትን አክብሩ፣ ህግን አክብሩ፣ መንቀሳቀስ ጥሩ ነው። አዎ ቢያከብሩ መልካም ነው። አንደኛ የሰውንም ህይወትም የራሳቸውንም ህይወትም የቤተሰባቸውንም ህይወትም አላስፈላጊ ነገር ውስጥ አይከቱ። ያ ሰውዬ አደጋ አደረሰ ማለት ቤተሰብ ተበተነ ማለት ነው። የዛ የሚጎዳውም ሰው ቤተሰብ ተበተነ ማለት ነው። አስበው መብራት ባይጥሱ፣ እግረኛም እግረኛን ጠብቆ ቢሄድ፣ ዘለው ባይገቡ፣ ትራፊክ መብራትን ጠብቆ ሁሉም ቢስተናገድ ደስተኛ ነኝ። እንደዛ ቢሆን መልካም ነው ብዬ አስባለሁ። በቃ ማለትም ሁሉም ነገር ላይ ይደረሳል። ቸኩለህም ቢሆን ምንም ቢሆን ትደርሳለህ። ያ ሰዓት ረፍዶብህ ብትደርስ ነው የሚሻለው። ያንን አልፋለሁ ብለህ የሚመጣብህን ነገር አታውቅም። በራስ ህይወትም ሊሆን ይችላል እኮ ማብራት በጣም ከባድ ነው። ማለትም በስፒድ የሚመጣ መኪና ነው አንተ ላይ የሚያርፈው። ቢያይህ እንኳን ይሄ ሰው ሰራሽ ነው ፍሬንም ቢል ይችላል። ወዲያውኑ ምን እንደሚፈጠር አታውቀውም። ስለዚህ በጣም ከባድ ነው። ስለዚህ በጥንቃቄ ቢሄዱ ጥሩ ነው ብዬ እኔ ብናገር ደስ ይለኛል። በትዕግስት ጠብቀው ማብራቱን አይተው የሚፈልጉበት ቦታ መድረስ ይቻላል። የሚፈልጉበት ቦታ ላይ ቢረፍድባቸው ይሻላል። እዚህ መካኒሳ አካባቢ ከባድ መኪና ነው። እሱም እንደዚሁ ቴክኒካል የሆነ ችግር አጋጥሞ ተሽከርካሪው ገደል ውስጥ ገባ። 3.5 ሜትር ነው ከድልድዩ ርዝመት ማለት ነው። እዛ ድልድዩ ውስጥ ገባ። ሹፌሩን ቁጭ ብሎ ነው ያገኘ ነው። ሲት ቤልቱን በአግባቡ ስላሰረ ማለት ነው። ቤልቱን ስላሰረ ቁጭ ብሎ አገኘ ነው። አሁን ይሄ ምንድነው ጉዳቱን ቀነሰ ማለት ነው። ምንም እንደውም እሱ አልተጎዳም ማለት ይቻላል። እንደው ከገባበት ጥልቀት አንጻር ማለት ነው። ያቺ ገጠመኝ እኔን አስተምራኛለች። በቃ ሲት ቤልት ማድረግ ህይወትን መታደግ ነው። ለማንም ይሁን ለማንም ቤልት ጠቀሜታው አያጠያይቅም። በአግባቡ ማድረግ ማለት ነው። የትራፊክ መብራት ፈጠራ ነው። የሰው ልጅ የፈጠረው ፈጠራ ነው። ከዚህ ስነሳ ጥቅሙ በጣም የጎላ ነው። ለእግረኞችም ለአሽከርካሪዎችም ነው ጥቅሙ። አንደኛ እዛ ቦታ ላይ የትራፊክ መብራቱ ቀይ ከበራ ተሽከርካሪ ይቆማል። ለተሽከርካሪው ከቆመ እግረኛ ይሻገራል ማለት ነው። ይህንን እያለ ኦርደርን ጠብቆ የሚሰጠው አገልግሎት እጅግ በጣም ድካምን የሚቀንስ በተለይ ለትራፊክ ፖሊስ አባሎቻችን ድካምን የሚቀንስ እንዲሁም ደግሞ ለተሽከርካሪዎችም ለእግረኞችም ፍትሐዊ የሆነ አገልግሎት የሚሰጥ ቴክኖሎጂ ነው። ይህን ቴክኖሎጂ በአግባቡ ከተጠቀምንበት ጠቀሜታው እጅግ በጣም ብዙ ነው። እዚህ ላይ ዘርዝሬው አልጨርሰውም። የቀይ መብራትን ማክበር የሰለጠነ ዜጋ መገለጫ ነው። የደህንነት ቀበቶ ባለማሰርና የትራፊክ መብራትን መጣስ ራስንና ሌሎችን ለሞትና ለከባድ ቀላል የአካል ጉዳት እንዲሁም ለከፍተኛ ንብረት ውድመት ይዳርጋል። I'm going to go to the hospital.